ጸበሉ አናቴ ላይ ሲያርፍ አንድና ስጋዬ ከነፍሴ ተነጠለች ቀጥታ የኔዋ ወዴት ነው ሄደች ደው በዚህ እንቀን ይበርዳል በዚህ እንቀን ይቀዘቅዛል እንዴው በዚህ እንቀን ምን ይሆናል ከማትባለው ጋን ነመሳት ነው የገባች ያብሎስ ባፈረበት የታክሲ መረንታችን ይመስል በተሰቀለበት ያዳም ዘር በሙሉ በዳነበት በትብተ መስቀል መላ ሰውነታችንና ማተት በስመ አብ ወወልድ አሐዱ አምላክ አሜን አሜን ብለን እንድናመሰግነው የአባቶቻችን አምላክ ይፈቀደልን እግዚአብሔር ይመስገን አባቶቼ ካህናት ወንድሞቼ ላይከነ ምስጢር ዲያቆናት ምእመናን እህቶች አባቶች እናቶች እንዲሁም ወደ ደጀ ይመጡ ዘንድ አትከልክሏቸው ተብሎ የተነገረላችሁ ሕፃናት ትምህርት እንዴት አረፈዳችሁ? እንዴት እስከ ሰዓት አደረሳችሁ? አሜን እግዚአብሔር ይመስገን ብለን በድጋሚ ስሙ እንድናመሰግን የፈቀደልን አምላክ እግዚአብሔር የተመሰገነ ይሁን። አሜን። እውነት እላችኋለሁ የሰማይቱ ታምር ለመናገር እኔ አንደበት የለም። እውነቴን ነው። የሰማይቱ የቅዱስ ጊዮርጊስን ታምር ለመናገር እኔ አንደበት ያጥረኛል። በድጋሚም ነግራችሁ የነበርኩበት እንዴት ነው ያለሁበት እንዴት ነው ምን ተገኘ የሚለው እግዚአብሔር እሱ ከፈቀደ እሱ ምናገርበት አንደበት ከሰጠኝ እንነጋገራለን። በመጀመሪያ መናገር ምፈልገው ከነሐሴ 16 አንስቶ የህመሜ የኔ ህመም በቃ ከግር ጠፍሪ እስከ ራስ ጸጉሬ ማለት ይችላል። ሰውነቴ በጣም ያመኛል። የሚገርማችሁ አንዳንዴ ስናጠው ነው መቼም የሆነ ነገር ምንፈልገው ስናጠው እያለን ግን አናመሰግን። እውነቴን የምነግራችሁ አሁን በአብዛኞቻችሁ በእርግጠኝነት የምነግራችሁ እያላችሁ ማታመሰግኑት ስታጡት ግን እንደኔ እቤቱ ረጁ ደርሳችሁ ምተንበርካችሁ ምትሉበት እውነቴን የምነግራችሁ 5 ወር ከዛ በላይ የተፈጠረው እንግዲህ አልተኛም 24 ሰዓት ጭንቅላት ምንም አስቦ የለኝም። ቢሰዎች በቃ ተባሪ ነኝ ሁሉ ነገር የተመቻቸ ነው ማስብበት የለም ምን የለም ምንድነው የምታስብ ብሎኝ ማስበው አላውቅም። ጭንቅላት የለኝ ምን እንዳለ አላውቅም። ዝም ብሎ በቃ ምን እንደሚያስብ አላውቅም። 5 ወር ያህል ግን እንቅልፍ አይዘኝም ጭራሽ እንቅልፍ። እንግዲህ የተፈጠረው እንግዲህ ምናልባት እናንተ ለተሞክሮ ያህል አጋጣሚ ሊሆን ይችላል። በሆነ ችግር በሆነ ነገር ለአንድ ቀን እስኪ እንቅልፋችሁ ለአንድ ቀን 5 ወር አይደለም ያልኳችሁ ላንድ ቀንቅጡና በማግስቱ ምሰሩት ስራና ኖርማሊ ህሌናችሁ አርፎ ምሰሩት ስራ አንድ ነው አንድ አይደል። ምናልባት እቺም ስታጡ ግን እንደኔ ታለቅሳላችሁ። መጀመሪያ ግን ያላችሁን ማመስገን መቻል አለባችሁ። ያላችሁን ተሰጣችሁ አይን ሰጡን ብርሃን አይተን ወለን ድንገባ እግር ሰጡን ተራምደን ተንቀሳቀስ ሁሉ ነገር እንድናደርግ መጀመሪያ ይሄን ማመስገን መቻል አለብን። ግን ይሄን አላወቅ ነው እኔም ያወቁ ዛሬ ነው ሳጠው ማለት ነው። ግን ያም ሆነ ይሄ በቃ ለመዳን ስል በኔ ኃይል ነው የሚመስለኝ ደግሞ እንዲሁም ለመዳን ስል ጸበል እሄዳለሁ። ዋና ምትይዙልኝ ነገር ማለት ነው ምትይዙልኝ ነገርና እንዴት ዳንህ የሚለውን ነገር ለመነጋገር በደንብ ልትይዙልኝ የሚገባ ነገር እኔ በኔ ኃይል መስሎኝ ተመልሼ ወደ ነበርኩበት ፖዚሽን ለመመለስ ጸበል እሄዳለሁ። ሳምንት ምን ሲሆነኝ አረ ከንቱ አልተሻለኝ አረ እንደዚህ ማማረር ነው በቃ ተታመምኩ ጀምሮ እንዴት እንደዚህ ሊሰጥ ይችላል እግዚአብሔር እንደዚህ ሊሆን ይችላል ይላል። ለምን ለኔ እንደዚህ አይነት ነገር ሊሰጥ ይችላል? ምናልባት እኮ እግዚአብሔር ዛሬ ሊያሳየኝ ነው ለክ ዛሬ ሊያሳየኝ ይሄን የተቀደሰ ቦታ ይሄን ህይወቴን ማኔጅ ማረግበትን ህይወት እንዴት ኖራለሁ ምልበትን ሊያሳየኝ ነው። እኔ አላወቅኩ እኔ ምን ሰርቼ ነው እግዚአብሔር ይመስገን ቤተሰቦች ጨዋናቸው ኮትኩተው ነው ያሳደጉኝ ያን ያህል የሰራሁት የለኝም። ግን እኔ እንደዚህ ልብ እንዴት ልበደል ይችላል ሆነ ይላል። በጊዜው እግዚአብሔር እናወረድልናል አማረ ነበር አለቅሳለሁ። ማለቅስ ለነፍሴ አይደለም ማለቅስ እግዚአብሔር ጌታችን እስከሞት ድረስ ተገርፎ ተሰቅሎ ላለው ለተንከላቸው አይደለም ለስጋዬ ብቻ ነው። እስቲል እንኳን ለጌታችን ላለው ለኔ ነፍስ ራሷ አላለቀስኩም። ማለቅስ ለስጋዬን ተሎ አድኝ ለመመለስ ወደ ስራዬ ወደ ነበርኩበት ለመመለስ ከጓደኞቹ ጋር እንደዚህ የሆነ ነገር ጎደለኝ እያልኩ ነው ማለቅስ። እና ህክምና መሄዳለሁ በቃ ያ ህክምናው ያለህ በቃ አምሮ ምናምን ብለው ለተከታታይ ለስድስት ወር ነው ምናምን የሚወሰድ ካልተሻለ ደግሞ ይቀጥላል የሚል ነገር ሰጡኝ። ያንንም ወስጃየሁ
እንደገና ምን ንሳሳተበትና ምን ንሳሳተበት እኔ ብዙ ነገሮች ያየሁበት ታዚች የተማርኩበት ማለት ነው ሰውን እንደ እግዚአብሔር አመነ እውነቱ ምን ይዙልኝ ማለት ነው ከምነት የጎደለ ነው ይውላ ለማለት ነው መጨረሻ ላይ እንትን ልላችኋል እንዴት እስከ አሁን ልትናገርቻል እንዴት ልትንትል ደናል ኮንቻል ሚለው እንትን ስለምንል ነው ሰውን እንደ እግዚአብሔር ያመን በጣም በጣም የሚበለኝና የሚቆጨኝ ልቤን እስካሁን ራስ ሙሬ ማለክስ እግዚአብሔርን ክጄ ማለት ነው እግዚአብሔርን ክጄ መቼ መታመም ስጋ መታመም ከባድ እንኳን እንቅልፍ አምስት ወር አራት ወር ሌላውን ህመም ቀላል ነው ብዬ እንቅልፍ ማጣት ግን ያልከባድ እንደሆነ ራሴን የማቀው ምናልባት እናንተ ለገጠማችሁ ሊሆን ይችላል እና ካንዱ ሲሄድ እንደዚህ ነው ማለት እንደዚህ ያደርገኛል ስል አራዚ ቦታማ የሆነ ሰው አለ እሱ ሲደረስ ይሉኝ የታመመ ሰው መቼም የታዘዘ ሰው ኮንፊደንስ የለውም በራሱ አይወስንምና ምድን እየመሰለኝ ያን ሲነግረኝ ያን ሲነግረኝ እሄዳለሁ ከዛ ሄዳለሁ የሆነ ስር ቀበላል እጠጣለሁ እጠመቃለሁ ይሄን አሁን ነው ማድን እኔ ያልክፈል እንጂ አሁን ነው ትድናለህ አሁን በቃ እንደዚህ ትድናለህ ይላል እጠጣለሁ ስር እጠጣለሁ ጨጓራዬን እጎዳለሁ እጠመቃለሁ ዋጋ የለውም አሁንም ስቲል ራሱ እንደገና ጸበል መለሳለሁ ጸበል ደግሞ ሂጅ ንስሐ ያው እንደዚህ በቃ በህመሜ እንደዚህ ስላደረኩ ንስሐ ይስጡኝ ብዬ ንስሐዬን ተቀብዬ አሁንም ጸበሉን ስጠጣ ግን አሁንም እወስዳለሁ ዋጋ የለውም አሁንም አልተሻለኝም ህክምናውንም በጎን እከታተላለሁ አሁን አጠቃላይ እንዳለ ድብልቅልቅ አደረኩት እምነት የሚባል ነገር የለም በቃ እድናለሁ ብዬ አይደለም ዝም ስጠመቅ ስጠጣ እድናለሁ ብዬ አይደለም እንትን እያልኩ ያለው እሄዳለሁ ጸበሉ እሄዳለሁ እምነቱ ተሻሻለሁ ዝም ብዬ በቃ ማማረር ነው ሁሌ ማማረር ነው ሌላ አማራጭ ካለ ደግሞ ወይ ሲደወልልኝ ወይ እንደዚህ ሲሆንልኝ ወደ ሌላ ለመሄድ ማሰብ ነው እንዲሁም አይደለም ድነት የሚገኝ እዚህ ነገር ወገኖች ኢትዮጵያውያን እምነት ካላችሁ እኔ ስንት ነገር የተሰቃየሁበት እውነት ከናሴ 16 በጣም ያመመኝ እንኳን ከ30 እስከ የካቲት 20 ምናምን እውነት ለመነጋገር ማለት ነው ራሴን እስከ ማጥፋት ድረስ ይሄን እንኳን ማለት አልነበረብኝም ነው ግን ህመሙ በጣም ተቆጣጥሮኝ ስለነበር በሱ ቁጥጥር ስር አድርጎኝ ስለነበር እውነቴን ነው ማለት ራሴን ለማጥፋት ብዙ ሙከራ አደርጋለሁ ማለት በቃ ሞት ረፍት መስሎኝ ማለት ነው ግን አይደለም ተሳስቻለሁ አይደለም ሞት ረፍት አይደለም ግን እግዚአብሔር የተመሰገነ ይሁን በጣም እና በጣም ማፈቅራቸው ወዳቸው ቤተሰቦች አሉ እንፈቃቀራለን ይሄ 3 4 ጊዜ ሙከራ ሳደርገው የነበረው አልተገባ ተግባ በእኔ አይደለም እንትን ይያልኩት የነበረ በቤተሰቦች እስኪ የሆነ ቀንድኝ ከቶ ቤተሰቦች አስደስቲው በጣም በሚያደርጉልኝ እንክብካቤ በጣም ያልፋል ሁሉ ነገር ያጋጥማል ይያሉ ብቻ በእነሱ ትሪትመንት እነሱን እስኪ እንዲው የሆነ ቀን እስኪ አንድ 2 አመት ልታመም እስኪ ይሄ መጨረሻው ሞት እኮ አላተውም ይያሉ 2-3 ሙከራ ያደረግ አስብና አልክሸመልሳል ለኔ አይደለም ለኔማ ሞት በዛን ሰዓት ለኔም ልማረብ ይሄ ለቤተሰቦች አንድ ቀን የሆነ ተሽሎኝ እነሱን ማግዝበት እነሱን መመሰክር ለነሱም መመሰክርበት አጋጣሚ ይኖራል ብዬ አስብ ነበር ማለት በእነሱ ላይ ነው እና እንዴት ዳንክ ለሚለው ወጣው ወረድ በቃ አሁን እንደምላችሁ ይሄን ሁላ ሙከራ አደረግ ምንም ዋጋ የለው በደንብ ቤተሰቦች ይከታተሉኛል ይመክሩኛል ምን ይሉኛል ወደዚህ ቦታ ግን ወደዚህ ወተቀደሰ ቦታ ስመጣ ማለት ነው መናግራችሁ ምን ይዙልኝ ነገር ማለት ነው ስመጣ እንደቅድሙ ወደዚህ ወደ ሌላ ሰው እንደ እግዚአብሔር አምኝ እንደ ተከተልኩት ሄዳለሁ ብዬ አይደለም ህክምናውም ቢሆን ያምሮ ምናም ብለው እንትን ያሉት ያን ወስደዋለሁ ብዬ አይደለም ለቤተሰብ ደስ ይበላቸው ብዬ ከዚህ ይዤው እንደመጣው ነግሬያቸዋለሁ ተከታታይ እንትን ነው እየወሰድኩ ያለው ያምሮ ነው አምሮ እንትን ብሎ ነው ብለው ያምሮ መም ነው ብለው ተከታታይ ህክምና ያስፈልገዋል ብለው ክኒኑን ይዤው እንደመጣው ለቤተሰብ ነገር እዛ ውጭ ግን ማለት ነው ወደዚች ስመጣ አሁን ነጋምስ 2 ሳምንት ነው የመጣሁት ማለት ነው ነጋምስ 2 ሳምንት ነው ስመጣ ወደሽ ቦታ ግን ስመጣ ሁሉን አየሁት ባጭር ድኜ ወደ ነበርኩበት ስራ ለመመለስ ያልወጣሁት ያልወረድሁት እንትን የለም ግን አልቻልኩም በኔ ኃይል አይደለም ድነት የሚገኝ በእኛ ኃይል አይደለም እሱ እግዚአብሔር ሲፈቅድ ወደዚህ ወተቀደሰ ቦታ ሲያመጣ ይግ እሱ ፈቅዶ ነውና ያመጣኝ ወደሽ ስመጣ ግን አንድና አንድ ምን ብዬ ነው የመጣው ቢቻል እግዚአብሔር ሚሳ ነው የለም እኔ ወዲና ወዲ ህምነቴ አንድ ሁለት ያደረኩት እንጂ አንድ ወደዚህ ወላለም አንድ ወደ ጸበሉ ይያልኩ ስላልተረጋጋው እንጂ በስጋዬም እንደምድን እርግጠኛ ነኝ ያለው ባይቻል ግን ቢያንስ ለስጋዬ ይያልኩ ያረከስኳት ነፍሴን ያቃጠልኳት ነፍሴ
ما دان اللبن نفسي مبيانس ما دان يشل اللوب يجينا ورز بوتاس ما ديمت أولت من غيره شو ما إن ورز بوتاس ما تبوا له أموس نيمتوا سمعت أم بق أزي بوا لك زابيرن ندب في تو ثامي مين دنا برو ما مارا سايو زابيرن بس بيان ألت هنيم يكورت مهنيم يكو يينو مني بلنيم من بامس بس بصور لوت سكال مت أدرس بق أزي بوا له أم من يري راس ولينير على سامنو بيان بق دناني بيانس ما دان يلبن ينجر أدنالو نفسي نادنا لو ينو رجيمة. سيشال إخزابير ما يسانو يللم. سعينا ما دنا لو ينو. عليا عن نفسي ندم عن عن نفكي تانيانا. يا توم بس إخزابير لنا سو كاب ين سه كانون تاس كراسي. عدنا لو هركي تانيانا. يا توم مزمت هما هم باي شالا شو. نفسا شو عن مزرات شلا لا شو. إننا ورز أمينيا نيمة توزا. أزوات يشيل ليلا سرال لو. ينا برون لينا كلا كلا لو فيا لا أنت نالا. عندنا زيوالا إخزابير تاكل. زيوالا سماي تي أوكل ويجي لي سماي تقول زيجوري تي أوكل كذا وسكام يا دنا يمشي يا دنا يمشي جزيء قال كلي ثالث درج سامن توري يا لو خلاص عندنا ثمس جيل بيجي مسجانا يجيم ربط كان كذا بفي تبغى بزونا غير بيجي له بزونا غير أول تشالو غير أول تشالو إنه ورجل سماتا هي نادنا لو بيان سنفسي نادنا لو بيجي ماتو سماتا بكا دس سالة بكا كنا نجيب يولي سجوا دس سالة لا دس تاني سامي غيري كم ميان زار ما تقول مسلم يا مين ينام أبوه أمي سد سوالف زي سالك سينا بقى كسوة تاچ ما ليش بقى أنت كقعد نيو تجرب سرت هات بلا ميل نعمل مثال أنت زي بوالا من ما تكمل أنت زي بوالا ما موت نعلم زي بلا بقى موتة اليوم بتسوي كنا صارف ليش هما من عملية بتشا ميل نيو نعمل بتشا بس عندي بس وستوانا شو كبار بس وها مرا شو لكن أنت كلا شو كبار راسا شو بيام ما شو راسا شو ما نكاك ما شاء الله أنت نعمل نعمل نعذابير كم سجلناه أموس ما تجربه ما تا متهيوتي هي أمارة بيت يتوه بيت يجي تأكل يمد عين تأكل يسوع كريستوس تمرتوك علو ميفس بيت بطاله اللي من اللي قالوا خصام يتشكوا جناز بيالو كم بكتا تامو قانس يتش لي هاي سارا اللي يبينو ماس راسين بكا راسين ماسا من جوا لاي سارا من جناز بيالو عندك من بيالو كم على جين ما تيجي عندك أبو ما تعلم يتوه برنامج ثاقة الله شو لنا نتوقع لنا غيره شو إيه يا ماربت كمار كوتة يميت أفت يك يجي تأكل ميران تأكل على غير غير خاصة إيه من ما دامت جمر على تمسكين مسكين إيه من دال تمسكين جيته إيه من ما استوى الجمر تمسكين إن ده كانك قات لي سولت ولا تمر غراشو سولت لمس ال لمس ال أمس ليك ألقوم هذا سمعت أجد فكيت وصل عند ساعة كلها عند زمان تمسكين مال الجمر وكذا كذا جمر أزي تجابو جمر تمسكين مال الجمر كذا عند زي عند زي يالو يوردانوس يجت تمك أبلوني هند أول إيه تتو، بقى أنا جروتي جيت شاشالو، يبارك السراب ستهزز على ريم الساعة في جمرو، ده زورين بقى كقعدوا نيو تكمل كهلا شو تجار دزي ما ورات منا من جمرو، ده سوق أنا بيجرا سوي تلاك، مي جربا شو قعد دزي ما أنت اللي سويش كم بالو بس اللي وقت كم الناقري كنا، ولا تقول من الناقر، سكير بس تيال ثمر يالو، جد، عند عندي بتفطرون يهون عفرت منا من الوالد، أنا بيجي سطر عقري يالو، وقت كم يهون الناقر أول تلاك، جد يسوي الهون لنا. أهون كل نجار يتشاش على اللي مات يتشاش على اللي مات تمسك هني يلف مسك هني ينيم بكا عندنا دين يا مسك عن قات سنسا بكا يالين يل مجمع مريا يا مسك عن إذا بيرس تأشوا مجمع مريا الله تشونا ما مسك عن برجت من نلا منو نجار نو نينور عندنا لنا مسك عن دس قات من نلا منو نجار نو عت نيجو دل نجار عندنا لا كلو كل مجمع مريا كمال من أشين بفيت عندنا عند ما هو كم شال الله باشوا يتشاش تأشوا نا مسك عن إن أنت يتشاش تأشوا ليلا سويا توالدنا بجمع مريت ستة شو نامسك؟ جروات شو بس ما تصدق شال؟ أنا شو ما يتصدق شال؟ بزونا غير البالة تشيل الله. إيه نين بجمع مريت؟ أمس جينا شو؟ يقود لا شو ندمو باقي جي كي. دفعك أدا أنت مولا. أنت بفك أدا أنت مثال هنا غير إلا منا. أنت مولا لي بلا شو؟ سالي. خزانة بكا نورمالي. يتشالني هذا بكا. يتشالني هذا. إنك الفوم بكا. يتوصلنا بتنيا جمع. يتوصلنا بتنيا جمع. أنت زي عبد سيالة. هذا مجرشة يوردانوس يتتمس أولني يتتو بكا هذه كجبوه بكا عندنا دستنيا هونه دستنيا مون جمر أمس سدس ورما سالك سقيو من ملوت يلا يالك سقيو يتمار رب نام سرنا أون غير عندنا باندل إخزابير نامي ما تشند مدن على كو كن دستنيا بكا بلى سرتين كسالك سقيو بكا سأقول متى تصل شارك راسي مجيب سلا بلو تاني كش سلا تنسو إخزابير قط ما تما مسجد جمر قونت من غراشو كسام كولا سام من قوارن إلوتي من يمت يرى يراسي ماله أزاو هلا أتثاو ده برميل
روب توات درسني عموس جبهوته روب توات عشرة عند ساعتلي برميل سبولي درس ترام على تبي بس عم نتاني نمير سوق تالله هسه سيدرسني جبهو حتى لو كدم كدم بيجبهونا مجمر واتكابي برميل واتكابونا عندو غيري بس صار يشالو بيا تشالو مجمع بتي أنا مكنيات عندي وري عندي وري يال يا ونسى هونم جانا جمر كتير جالي جرس كتير سنة غير سلالة من الدنيا زابير بيان سيجيم مرفات نسها اسكتش أرس زابير أنت تتكلم ما أتوم نسهم كتشرس بعلم موت كو موت خوي بجزابير من غير ونا تللا من ناجر بجزابير من غير ميرس موت هاي بارم عرف هنومي بارم من بسرعة كله لب فتاري أكين كله لب ملاك تنس أركان كله لب نو راجم تكملتو كل حاوة نبت ما نتو قرين يانو لب أذا تر لما درك بزنو تامرو مشم نجري مال جرس هونا لما سهل تريها جبوا سأقولو تاك تالله شو تاسر نجري مي تاسر نجيب تاسر جبا سأقولو تاسرو سي جرس يا هون يانا هولا سو تاسرو سي جرس سأقولو متى دم سي أسمع تاوك تالله شو يهونا مي شو اسم نجري الله ونا فين فيني أدرك هما جمر يا مهوني مانزا وريهم نتن دالة بقى يهونا متى على نفس الناس قالوا تاسي ليه شنكات ويم دغمو نالبات تلك بحر لي وي انا لي جبت اچ موانيت ما تشلو كهونه اندو اندو مثالي نو يزا غار يغناني بري وانا ما تشلو كهونه اندزي ستغبو ستوطو يونم ياقاقت نغر الله اندزا فنفنفن ادرغ فنفنفن ادرغوي قرسو بي زي انا تي لي سيعرف ما صبلو انا تي لي سيعرف عندنا سغي كنفسي تنتلج ديوت انغدي تامرون بقومناشي سجاتنا ستنتلو يعني يوم ما لم سان وات كونو زابير عدلون زابير من يالبيو دنو يانا ريب سميوش برجر أكل إندزي يا إندزي بقى إندزي زيدي درسو إني هال تامر ميا سايي زابير هي من دنو بيو دن إني هاد يا تيميوش بيو دن إنداس أبارو سيارة بيت كاتتا نفسي ثلايش سجاي ثلايش كنا كاتتا يعني هو وديت نهريج ودزيم ما لالتشم ودزيم ما لالتشم إنجري يزعل مسالين كون هنا ويجي مسالين مستات على كلهم عندو بزي إنكاني بردة بزي إنكاني كذا كذا عندو بزي إنكاني من هنا كم تبالو قال نمسات نيجي بات هونات من غيرش ما له بزي إنكاني بردة ما تلو تاني مساله وساعات منام نهيم مساله هنا والبيجي إنجري عم مسد صورة لك شالو بس جيم أمام بيجي يعني أمام بيجي جن ياتشن سجرف حبيت من دانيال انغري من البات منتمكو وي 30 دقيقه وين دزا يهونال بيا سبالو جلني هزا وطيتش اسك متا نفس زرتو بي استملس 5 عامت يال يتغرفو لي مسل اونت لمناجر معناتها بزاي دقيقه وست يتغرفكوات غرف اونت لمناجر 5 عامت يال يتغرفو لي مسل ازا بوالا قتلالو زبروت يسغا همم معناتها 10 يمباك 10 يفلغت همم بيانس بيانس ايو يتفطروا اير يوسداتكم تتامو ايو يتنفساج ياتشي كن دزي اي لا سكند اير تنافقاتوالج لا سكند معناتو يفلغه بتتاممو بسغاچو يفلغه بتادرغو اندو بيقورطماچو بيسرتقا اندي يفلغه بتهونو بيانس بيانس اير توسدالاتو منالبات اندان اير ما يوسدو مكوال غنزبكو باير باوكسجين المالك ميساتاچو مال اينم تمسكينا نلومكو يتفطروا اير هني مسراجي موسداچنم كو تمسكينا نلومكو በብርኩ ቀን በቀን ብር እየከፈሉ ይወስዳሉ እና ያቺ ግን ያቺ መጨረሻዋ ያቺ ጋነማ ግን እኔ እውነት እንዲህ ነው ለማለት አላት ያት እንዴው እንዲህ ነው ለማለት ሰው መሆን ነው ሰው መሆን እንዴው ሰው ባልሆን ኑሮ እግዚአብሔርን ሰሳት አርጎ ቢፈጥረኝ ነው ናል ግን በስራችን እንጂ እግዚአብሔር እውነቱን ለማነጋገር ባምሳሩ ከሌላው ፍጥረታት ለየት አድርጎ ማን ነው የፈጠረው ታውቁታላችሁ የሰው ልጅ አይን ቆጣውታላችሁ እኛ ልብ ብለን አናዳምጠው እንጂ ሲጀመር ክብር ያለን ባምሳሉ የተፈጠረ ነገም سنعرف ካስውደን ካዘጋጀልን መንግስተ ሰማያት መንገባኛ ነው ይሄ ምንድነው ስራውን ተዛዙን ስንፈጽም ብቻ ነው ስራውን በስራው በቃሉ سنመራ ብቻ ነው እንጂኮ ጌታችን እኮ መንግስተ ሰማያት ሞልታለችና ወደ ሲወል ትሄዳላችሁ ቃላለን አይሞላም እንዴ ሞላ ያድ ምናደርገው ቆኛል የራሳችን መንገድ እየወሰድ የራሳችን ማን ባለው
አታድርጉ የተባለውን ነገር ያደረግነው ሆኖ ምን ከተ ወገኖች ሀፍት ምናምን ምናምን ብዙ ሰዓት እንላለን በእውነት ያቺን ብታዩ ማለት ነው ያቺን ቅጣት ብታዩ ሀፍቱ ምኑ ሰው መሆን እንደ ሰው መሆን በራሱ ያስጠላችኋል እንዴ እኔ እውነት ለመነጋገር ማለት ነው ደስታም ያስገኝ ይመስለኝ እንደዚህ ተመረ ዶክተር ሁኜ እንደዚህ ባለ ሀፍት ሁኜ እንደዚህ በተሰቦችን በቃ እንደው በሀፍት ነገር በቃ በሀፍት ሳግዝ ምናምን የበለጠ ደስታ አገኛለሁ ያስባለሁ የራስ ያስተሳሰብ ነው ነገር ግን ደስታ ደስታ እግዚአብሔርን ያዘ ሰው በእግዚአብሔር መንገድ የተከተለ ሰው ብቻ ነው የመጀመሪያው ደስተኛ ሰው እንጂ ሀፍታም ነው ደስተኛ ብላችሁ እንዳታስቡ እውነት ለመነጋገር ማለት ነው እውነት ለመነጋገር የሀፍት ዙሪያውን ያሳጥረው 101000 ወታደርም ባጃቢን ይንቀሳቀስ ስራው ነው እንጂ የምታወጣው መጨረሻ ላይ ስራው ነው እንጂ የምታወጣው ያጥርም አያወጣው ያጃቢም አያስቀረው ከዛ ጋር እንደም ማለት ነው ተሳስቶ የሆነ ነገር ካደረገ ምናልባት መልካም እየሰራ ሀፍታም ይሆን ሰው አለ ይሄ ልክ ነው ግን አብዛኞቻችን አሁን ትክክል ሰርተን ነው ሀፍታም ነው ቢዝነስ እንሰራ ትክክል ሰርተን ነው ሀፍታም ነው ተጠንቀቁ እንዴው ተጠንቀቁ እንዴው ምናልባት እንዴው አድሏችሁ አድሏችሁ ነው የተገረፍኳት እኔ አየኋትን ቢያሳያችሁ ዓለም ለምን ይትላላችሁ ዓለም ለምን ይባላልት ምናም እንደዚህ ጭራሽ በባዶ ግሬ በዚህ በራሸቅኝ ብበላ እኔ ያችን ታያችን ታዩ በኋላ እንጂ በፊት ግን እንኳን እቺ ትምርት እናንተንም ቀረች ቢብይ ምን ይሃል እግዚአብሔርን እንዳማረርኩ ምን ይሃል ምንም ቤተሰብ በቃ ባይሰለችኝ ምን ይሃል ለቤተሰብ አስቸጋሪ እንደሆነ እየበለው እየጠጣሁ ምን ይሃል በቃ ብዙ ነገር ያጠሁ ይመስል እግዚአብሔር ለካ አድሎኝ ኃጢያተኛውን እኔን አድሎ የበለጠው ቀን የበለጠ ነገር ተምሬ እንደሄድ እግዚአብሔር መርጦኝ ነው ለካ ያ ኃጢያተኛ አድለኛ ነኝ ባጭሩ ማለት ያ ኃጢያተኛ አድለኛ ምክንያቱም ባየሁት ሁኔታውና እዚህ በኋላ እንግዲህ አይደለም ለኔ ማለት ነው ይልቅ ቤተሰቦችን ማገዝ ያለብኝ ቀደም እንዳልኳችሁ ሀፍታም ሁኜ ምናምን አይደለም እኔ አየዋት አይደለም ለዘላለም አንድ ሰከንድ እንዳይገረፉ ቢያንስ ማድረግ ያለብኝ ባየሁት መሰረት የእግዚአብሔር መንገድ እንዲከተሉ አንድና አንድ እሱን ያሳቡ እንዲኖሩ በቃ አይኑራቸውም በልቶ ታደሩም በቂ ነው የእግዚአብሔርን በእግዚአብሔር በሚፈቅደው መንገድ መስራት ግዴታችን ነው ሰርታችሁ ግራችሁ ብሉ ይላል ታውቁታላችሁ ግን ስንሰራ እንዴት ሆነን ነው ዳን እየበደነን ነው ወይ መስራት ያለብን ፍርድ እያጓደለን ነው ወይ መስራት ያለብን አይደለም እሱና እሱ በሚፈቅደው ባለን የሥራ መስክ ግብርናም ከሆነ በግብርናው የመንግስት ሰራተኛውም ከሆነ በመንግስት ሥራው ድሃ ሳይበድል ሀፍታምና የሆነ ነገር ሳይለያይ ሥራው እንደሚያስገድደው እንደ ሥራው ሁኔታ ነው ሰርቶ መብላት ያለበት አንድ ወር ማለት ነው ዘመዶች እቺ ዓለም እቺ ከበረነንም ዳህየነንም አንድ ወር ማለት ነው የመጨረሻዋን ያዘ ግን ከዛሽ ግርፍ ይወጣ ግን ሀፍታም ከዛው ይጨለ በመሰረቱ ሀፍት ብቻ ሰው ደስተኛ እንደማያደርገው ማወቅ መቻል ታወቃችሁበት ታወቀበትኛ አናውቅበት ባለችን ቤተሰቦቻችንም ራሳችንም የማስደስት እንትኑ አለን ብቃቱ እግዚአብሔር ሰጥቶናል ግን እኛ ምንድነው ያለነንን ብቻ አይደለም ትምህርት የለለነን ነው ምንም የማይበቃ አሁን መኪና ቢኖር ፍሌን ለመግዛት ነው የሚያስብ እንደዚህ የሚል ዝም ብሎ ህይወቱን እያገበሰበሰ ማለት ነገር ግን ባለው ግበሬም ሆኖ ባለው ያመርታል ምን ይላል ከሰው ከለፋ ከሰራ የሥራውን አያጣም ስለዚህ በዛ ግን ቤተሰቦች ልጆችን ማስደሰት መቻል አለበት እናትና አባት አሪያ መሆን መቻል አለባቸው መጀመሪያ እናትና አባት አሪያ ሳይሆኑ ልጆችን በስነ ስርዓት ሊያሳድጉ አይችሉም ግልጹም ነግራችሁ ማለት ምክንያቱም ከነሱ ነው የሚማሩ ጥሩ ነገርም የሚማሩ ከነሱ ነው መጥፎ ነገርም የሚማሩ ከነሱ ነው ስለዚህ እኔ እንዴት ደረስ እንዴት ዳንህ እንዴት ከዛ ጋር ነው ወጣ የሚለውን ነገር ደግሞ እግዚአብሔር እንግዲህ እሱ ፈቅዶ መሰለኝ ምናልባት ምን ሆኖ ነው ይባላል ለልቅ ሰው ይታያል ታች ቤተሰቡ እንትን የሚለው እንግዲህ እኔ ግን እየተቃጠልሁ ነው ሞትና እኔ ሞትን እንደረፍት ነበር እንደረፍት አማራጭ ወስጃት ነበር ለመሞት ብዙ ሙከራ ያደረኩት ግን በእግዚአብሔር ፈቃድ ከዛሬ አድርሶ ይሄን የተቀደሰ ቦታ አሳይቶኛል ከዚህ በኋላ የኔ አማራጭ ነው አይደለም ለኔ ምናልባት የሚሰማ ካለ ለሌላ ሰው ሆናለሁ እዚህ በኋላ ማለት ነው እውነቱን ለመናገር አሁን እመም ይመመኝ በተለያየ ልፈተን በታምር አመመኝ ይያላስ ምክንያቱም አይቻታለሁ የስጋ ህመምና ያችን የተቀጠዋትንም ሰማይና ምድር ምን ያህል እንደሚራራቅ ታቀታላችሁ ልክ እንደዛ ነው የሚራራቅ 10 ቢያማችሁ 10 የፈለገ ብትፈተኑ ማለት ነው የመጨረሻው አቀጣት ወደ ሲወል ከሄዳችሁ እና ስጋችሁ ሲያማችሁ የነበረው የሰማይና የምድር ያለ እንደሚራራቅ እወቁት እኔ እዛሽ ገብቼ ሰወጣ ማለት ነው
يوطاهو انديت نو